ይህ በሂባ ቲዩብ እየተዘጋጀ ወደ እናንተ የሚቀርበው ከዚህም ከዚያ የምትሰኘው ዝግጅታችን ነው። በዛሬው ዝግጅታችን ባሳለፉን ሳምንት ከወደ አሜሪካ የእዝነት የመውደድ እንዲሁም የማፍቀር ተምሳሌት በሆኑት የአላህ ሰላም በርሳቸው ላይ ይሁንና የአላህ ነቢይ በሆኑት ሙሐመድ ኢብኑ አብዱላህ ላይ ስማቸውን ማንነታቸውን እንዲሁም ክብራቸውን የማጠልሸት ሂደት ተከስቷል። ዛሬ በዚህ በአወላ በእስላሚክ ተቋም ከተለያዩ ግለሰቦች ጋር ቆይታ አድርገናል። ሰዎች ምን ተሰማቸው ብለን ጠይቀናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት ጠይቃለሁ። ፕሮግራሙን እየመራው ቆይታ የማደርገው እኔ አብደል መጂድ ሰይድ እንዲሁም ከካሜራ ባለሙያው ጋር ጃፈር። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ስሞትና የሥራ ዘርፎትም? ስሜ አንዋር አብዱል ሐኪም ያባውላ ሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህር። ባሳለፍነው ሳምንት ከወደ አሜሪካ የተሰማ ዜና አለ። ይሄም ዜና ምንድነው? አንድ ኢትዮጵያዊ የሆነ ተልደ ዜግነቱ ኢትዮጵያዊ የሆነ አሜሪካ የሚኖር ሰው የረሱል ማንነት ክብርና ስም አጉድፏል አጠልሽቷል። እና የተሰማሁትን ስሜት እስቲ ለተመልካቾቻችን ትንሽ ቢያቀርቡ። ኸይር ቢስሚላህ። ያው እንደ ማንኛውም ኢትዮጵያዊ እና ሙስሊም ማለት ነው ሶሻል ሚዲያ ላይ ነው የሰማሁት እና በጣም ነው የነዘረኝ። ከራሴ ከቤተሰብ ላይ ከሚደርስበት የሆነ እንትን ላይ የበለጠ በጣም ነው ያመመኝ፣ በጣም ነው የተሰማን። ያው እንደ ማንኛውም ሙስሊም ነገሩን ስንሰማ በጣም ነው ያዘነው። በተለይ ስፔሻሊ ከዚህ በፊት ምዕራባውያን ላይ ነበር ፈረንጆች ላይ ነበር ተደጋጋሚ ነገር ሲከሰት የነበረው። አሁን ኢትዮጵያዊ በሆነ እንዴት ተከባብሮ በሚኖርበት ሀገር ላይ እንደዚህ ነገር ላይ ከአንድ ኢትዮጵያዊ ላይ እንደዚህ ነገር ላይ ፍጹም የማይጠበቅ ነገር በመስማቴ በጣም ነው ያዘንኩት። እሺ፣ ሌላኛው ደግሞ ለዚህ ለረሱል ሰለላሁ ዐለይሂ ወሰለም መሰደብ ማን ነው ተጠያቂ ብለው ያምናሉ? ያው ቢስሚላህ፣ ሁላችንም በዚህ ላይ እኔም ሁሉ ሙስሊም ተጠያቂነት ይኖራል። ምክንያቱም እሳቸው ለኛ ያደረጉልን እንትን ቀላል አይደለም። ከአላህ ተባረከ ወተዓላ ቀጥሎ ለኛ ትልቁ ባለውለታችን ረሱል ሰለላሁ ዐለይሂ ወሰለም ናቸው እና ስለዚህ የእሳቸውን የመጡበትን መንገድ ሱና በእኛ ላይ እሳቸው ለሰው ብቻ ሳይሆን ማለት ነው ለሙስሊሙ ብቻ ሳይሆን ለይሁዳውም ለነሳራም ለሁሉም ማለት ነው አታለ እንሰሳው ማለት ነው በጣም አላህ ህዝነት አድርጎ የላካቸው መልእክተኛ ናቸው። ስለዚህ የእሳቸው ማለት ነው እኛ ሁላችንም ሙስሊሞች ማለት ነው የእሳቸውን አምባሳደር መሆን አለብን፣ ሱናቸው መከተል እንደዚህም ለእሳቸው ማለት ነው ለሌሎቹ ማለት ነው በቃል በዘለለ በተግባር ማለት ነው የእሳቸውን መንገድ ማለት ነው መከተልና ለሌሎቹ ማለት ነው ማንጸባረቅ ይኖርብናል። በዚህ ሁኔታ ላይ ያው እኛ አንዳንዴ ለእሳቸው ያለ ክብር ሱና ላይ ስንረግ እንደዚህ ማለት ነው እስልምና ላይ ያለው ነገር ላይ እንትን ስንል ሌሎች ላይ እንዲህ በር መክፈት ነው የሚሆነውና ስለዚህ ሁላችንም ተጠያቂዎች ነን እና የእሳቸውን ፍቅር በተግባር ማሳየት አለብን አለው። እሺም፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ? ያ ቢስሚላህ፣ እንትን ላይ ምንጊዜም ያው ዲኑ አላህ ተባረከ ወተዓላ አውርዶታል። እንደዚሁም እሳቸው ማንም ቆሻሻ ተነስቶ የእሳቸውን ስም ባላስፈላጊ ቦታ ላይ በማንሳቱ እሳቸው ላይ ምንም ነገር እንትን የሚል ነገር የለም። ነገር ግን ሙስሊሙን አንድ ያደርገዋል፣ የተበታተነው አንድ ያደርገውና ይበልጥ ዲኑ ላይ እስልምናው ላይ ሱና ላይ እንዲያተኩር ያደርገዋል። ለዚህም አሁን የበለጠ ሙስሊሙን አንድ ያደርገዋል እንጂ ምንም ወደኋላ በእሳቸው እንትን ላይ ምንም የሚቀንሰው ነገር የለም። ባይሆን ቅድም እንዳልኩት ማለት ነው የበለጠ እስልምና ላይ ያለን ነገር ላይ ከኛ ከምንኖርበትም ከቤተሰብ ጀምሮ አካባቢ ላይ ምንሰራበትም አካባቢ ላይ በማንኛውም ቦታው ላይ ብለን እዚህ የእሳቸውን ሱና እንደዚህም እስልምና ለእስልምና አምባሳደር መሆን አለብን። በጥሩ ማዘዝ ከመጥፎ ነገር መከልከል እንደዚህም ሱና ሀያታችን ላይ እናምጣ የሚል መልእክት አለኝ። ሽኩረን፣ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስምህንና የሥራ ዘርፍህን? አብዱላህ ይባላለሁ። የተማሪዎች ዳዋክብብ አሚር። እሺ شكرا አብደላ። ባለፈው ሳምንት ከወደ አሜሪካ የተሰማ ዜና ነበር። ዜናው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ስማቸውን ማነታቸውንና ክብራቸውን ኢትዮጵያዊ የሆነ ግለሰብ አንቋሸዋልና የተሰማን ስሜት እስቲ ለተመልካቾች ነገር። እኔ ስለዚህ ጉዳይ የምለው ያባቶቹ መንገድ ስነ ምግባራትና ባለጌ የሆኑ ሰዎች መንገድ ተከትሏል። ብዙም አዲስ የሚሆን ነገር አይደለም። ያው ከዚህ በፊት ጋጥ ወጦችና የተለያዩ መጥፎ ስነ ምግባር ላይ የምናቃቸው ሰዎች የሚያደርጉትን ተግባር በመድገም የሱን ስብዕና እንደገለጸ ነው እኔ የማውቀው ማለት ነው። ነብዩን በመስደብ ነብዩን ክብር ማጉደፍ አይቻለም። ሰማይ ላይ በመጥፋት ወይም ሰማይ ላይ የሆነ ነገር በመወርወር ሰማይ ማቆሸሽ እንደማይቻለው ማለት ነው። ስለዚህ ነብዩን የሚሳደብ ወይም ነብዩ ላይ ምንም አይነት ነገር አላግባብ የሆኑ ነገሮችን መናገር የሚሞክር ሰው ማለት ነው የራሱ ማንነት ወይም አፍ ሲከፈት ጭንቅላት ይታያል ነው የሚባለውና የራሱ ማንነት እንደገለጸ ነው እኔ የምወስደው ማለት ነው። ግን ለኛ ብዙ ትምህርቶችን ብዙ ነገሮችን አጥሎልን አልፋል ብዬ ነው ማስበውና እሱ ያንን በማድረጉ እኛ ሙስሊሞችም ሆነን የትኛው ማህበረሰብ የትኛው ማካል ለነብይ የነበረው አመለካከት የተለየ ሆናል ተብሎ አይታሰብም። እሱ ይሄን በማድረጉ ብዙ ሙስሊም ያልሆኑ ማህበረሰባት ራሱ ስለ እስላም እንዲያነቡ ስለ ነብዩ እውነተኛ ማንነት እንዲያውቁ ዳዋ እንዳደረገልን እንዲቆጠር ይገባል። እሱ ግን የሚገባውን ነገር እንደሚያገኝ ከአላህም ሆነ ከሰው ልጅ ሊሆን ይችላል አላህ ብዙ አንብሶች አሉት የጁ እንደሚያገኝ ተስፋ አደርጋለሁ። አላህ Subhanahu Ta'ala የሚገባውን ይሰጣል። ግን ሌሎች ማህበረሰቦች ሙስሊሞች ብዙ ይብስራ እንዳለብን ብዙ መስራት እንደሚጠበቅብን እንዳንዴ ይብስራ ተሰጥቶናል። ሌላው ከሙስሊም ውጭ ያለው ማህበረሰብ ደግሞ ስለ ነብዩ ብዙ እንደሚያነብ ደግሞ ታዩታላችሁ። ብዙ ወደ እስላም እንደሚሰብ ብዙ ጥርጥር የለኝም። እሺ ለረሱል ሰለላሁ ዐለይሂ ወሰለም መሰደብ ክብራቸው መነካት ማን ነው ተጠያቂው ብለህ ታምናለህ? ለነብያችን ሰለላሁ ዐለይሂ ወሰለም ክብር መነካትና መሰደብ ምናልባት ተጠያቂ ላይኖር ይችላል። ግን ተጠያቂ ነው ከተባለ ደግሞ ይሄው ሙስሊም ማህበረሰብ ይሄው የኛው উম্মা ነው ይሄ ሙስሊም উম্মা ነው ማለት ነው። ምክንያቱም እንድነው ሙስሊሙ ማህበረሰብ ያለበት ሁኔታ ዛሬ ላይ ነብያችን ሰለላሁ ዐለይሂ ወሰለም ጥለውለት ካለፉት ፍኖት ወጥቶ የራሱን አስተሳሰብ እንዲሁ ደግሞ እንደዚህ ቆሻሻ የራሳቸውን ንግግር መመዘን እንኳን የማይችሉ ህፃናት ሊናገሩት የማይችሉ ህፃናት ምንም የማያውቁ ሰዎች አምሯቸውን የለቀቁ ሰዎች ሊናገሩት የማይችሉትን ነገሮች የሚናገሩን ሰዎች እንደ አራያ በማየት የፊልፊታቸው ከፊልፊት ያሉ መሪዎቻቸው አድርገው በመሾም እነሱም መከተላቸው ነው የነብዩ ሰለላሁ ዐለይሂ ወሰለም ክብር እንዲጎድፍ ያደረገው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ክብር እንዲነጻና በነበረበት እንዲቀጥል ክብራቸው የተጠበቀ እንዲሆን ነብዩ ሰለላሁ ዐለይሂ ወሰለም ክብር ነብዩን ብቻ መከተል አይደለም ለሙስሊሙ ለሌሎች ሙስሊሙ ላልሆኑ አካላት ሁሉ ትልቅ ቤኔፊት እንደሚያለምም ትልቅ ቤኔፊት እንደምታገኝ ሌሎች አካላትም የሚመሰከሩት ጉዳይ ስለሆነ እኔ በዚህ ላይ ብዙ ማውራት አልፈልግም። እሺ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ? والله ማስተላለፍ የምፈልገው ነገር ምንድነው አሁንም ቢሆን ሌሎች ጋር በተለይ ሙስሊሙ ማህበረሰብ ማለት ነው ሌሎች ጋር እጃችንን ከመቀሰር ዛሬም ቢሆን ራሳችን ጋር ይሄ ጉዳይ ሊያነቃን ይገባል። ይሄ ጉዳይ ትላንት እንደ ዓለም እንዲተብለናል ብለን እየጮህነ ነበር። ትላንት እንደ ዓለም ተሰድበዋል ነብያችን በካርቶን ተሰርተው ብዙ ነገር ተደርገናል እኮ አይደል? ይሄን ነገር እያየን ብዙ እያልን ነበር። ዛሬ ደግሞ አገራችን መጥቶ ይሄው ደጃችን ላይ ያንኳኳን ያለው ጉዳዩና ብዙ ይብስራ እንዳለብን እንደ ዓለም ብቻ ሳይሆን ሁሉም ነገሮች ተከታተለው ወደ አገራችን እየመጡ እንዳሉ በመገንዘብ ሁሉም ሙስሊም ማህበረሰብ ይሄ በየመስጂዱ ላይ በየቦታው ላይ ያለውን ቁርሾ ትቶ ወደ አንድነት ተሰባስቦ ለአንድ ዓላማና ለተባበረ የበላይነት ጊዜ ተስፋ በመሰነቅ ትውልዱ ላይ እንዲሰራ የተመነቀቃት እንዲፈጠር እንዲሰራና ትልቅ ትግል እንዲያደርግ ነው መልእክት ለማስተላለፍ እንፈልገው። እሺ شكرا ለነበረን ቆይታ አመሰግናለሁ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወራህመቱላሂ ወበረካቱ። ስሞትንና የሥራ ዘርፎትን? ስሜ ኢብራሂም ሐሰን እባላለሁኝ። እዚያው ላይ አቁጥር 1 የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ባሳለፍነው ሳምንት ከወደ አሜሪካ የተሰማ ዜና ነበር። ይሄ ምንድነው? አንድ ትውልድ አሜሪካዊ ትውልድ ኢትዮጵያዊ የሆነ አሜሪካ ሚኖር የረሱል ሰለላሁ ዐለይሂ ወሰለም ስምን ማንነትና ክብርን አግዱፏል። እስቲ የተሰማችሁን ስሜት ለተመልካቾቻችን። አዎ፣ እኔም በአጋጣሚ በሶሻል ሚዲያ ዜናው ሲሰራጭ የማየት እድል አግኝቼ ነበርና ለማንኛውም ሙስሊም በጣም የሐዘንና እንደ አጠቃላይም ደግሞ አሁን የሙስሊሙ ማህበረሰብ በዓለም አቀፍ ደረጃ ምን ደረጃ ላይ እንዳለ የሚያሳይ ነውና ምናልባት ለሳቸው ስም መቁደፍ ማይገባ ሆኖ ያለ በእኛ ስራ ወይም ደግሞ እንደ አጠቃላይ ሙስሊሙ በሚሰራው ስራ ምክንያት ሊሆን ይችላልና አንዱ ምክንያት እኔ ብዬ መወስደው እሱ ነውና እንደው ይሄን ነገር ብናስተካክል። እንደ አጠቃላይ ግን እኔ በጣም አዝኛለሁ። በተለይ ደግሞ ኢትዮጵያዊ ሆኖ ኢትዮጵያ ውስጥ የሚኖር ሙስሊም ክርስቲያን ተከባብሮ በሚኖርበት ሀገር ላይ በአንድ በኩል ሆን ተብሎ የሙስሊሙን ስሜት ለመጉዳት ሙስሊሙን በተዘዋዋሪ ለመስደብ ለማሸማቀቅ የተፈለገ ነው የሚመስለውና በጣም የሚያሳዝንና ልብ የሚሰብር የሳቸውን ክብር ግን በምንም ተአምር ሊገልጽ የማይችልና በፍጹም ለሳቸው የማይገባ ነገር ነውና በዛ መልኩ እኔም እንደ ማንኛውም ሙስሊም የሐዘን ስሜት ነው የተሰማኝ። እሺ፣ ማን ነው ተጠያቂው ብለ ያምናሉ? ረሱል ሰለላሁ ዐለይሂ ወሰለም ስለመሰደባቸው፣ ክብራቸው፣ ስማቸው እንዲሁም ማንነታቸውን ስለማጉደፉ የኢትዮጵያዊ የሆነ ግለሰብ ማን ነው ተጠያቂው? አዎ፣ በሁለት መልኩ ነው እኔ ማየው ተጠያቂውን። አንደኛው ቅድም እንዳልኩት የሙስሊሙ ማህበረሰብ አህላቅና አጠቃላይ ዓለም እስላሚ አሁን ያለበት ደረጃ ለዓለም እዝነት የተላኩት ነቢይ እንዲሰደቡ እኔ ምክንያት ሆኗል ነው የምለው። ምክንያቱም የእኛ ባህሪ የተስተካከለ ቢሆን ሌሎችን ወደ ኢስላም በዳዋ ማድረግ ብንችልና ወደ እስልምና መጥራት ብንችል፣ ሁለተኛ ደግሞ እስልምና እንድንኖር ባዘዘን መልኩ መኖር ብንችል ኖሮ ሌሎችን ወደ እኛ መሳብና የረሱልን ሰለላሁ ዐለይሂ ወሰለም ማንነት በሚገባ እንዲያውቁ ማድረግ እንችል ነበርና ይሄ አይደለም እንኳን ለሳቸው ይቅርና ለዓለም እዝነት ለተላኩት ነቢይ ይቅርና ለማንም ተራ ሙስሊም ባህሪው ጥሩ ለሆነ ማይገባና ማይገልጽ ሁኔታ ነው የተፈጠረውና አንዱ ምክንያት እሱ ነው። ሁለተኛው ደግሞ የምዕራባውያንም ይሁን ሌሎቹ አካዳሚክ ተማርን የሚሉ ሰዎች ለከት ያጣ ፍላጎትና ለእስልምና ያላቸው ጥላቻ ነው ወደዚህ የሚያደርሳቸውና ስለዚህ እነሱም በሐሳብ ነጻነት ስም ድንበር ማለፍ ወይም ደግሞ ስሜታቸውን መቆጣጠር ሲያቅታቸው እኛ ጋር ያለውን ጥላቻ የሚገልጹበት መልኩ ነውና እንደ መንግስትም ሁለተኛ ደግሞ ኢቭን በእኛ ሀገር ደረጃ ደግሞ ስንወስደው የኛ የሙስሊሙ ማህበረሰብ ተቋምም አለመኖሩ ለዚህ ዳርጎናልና ኃላፊነት አሁን መውሰድ ካለባቸው በተለይ ሙስሊሙን የወከሉ ተቋማት በኃላፊነት ስሜት ይህንን ነገር ማውገዝና አጀንዳው ትንሽ የሚባል አጀንዳ አይደለም። ኦልሞስት ረሱል ሰለላሁ ዐለይሂ ወሰለምን መስደብ ማለት ዓለም ላይ ያለ ሙስሊም መስደብ ነው። አሳንሰን ስናየው ደግሞ ኢትዮጵያ ውስጥ ያለን ሙስሊም መስደብ ነውና ይህንን ሀሳብ በተለይ የኛ ሙስሊሙን ይወክላሉ ምንላቸው ተቋማት የፌዴራል መጅሊስም ይሁን የክልል መጅሊሶችም ይሁን በአንድነትና በጋራ ቆመው ማውገዝ ያለብንና ለተመሳሳይ ሌላ ጥቃት ደግሞ ሙስሊሙ ማህበረሰብ እንዲሁም ደግሞ ሃይማኖታችን እንዳይደፈር ማድረግ አለብንና በዚህ መልኩ ነው ማየው። በቀዳሚነት እኛ ኃላፊነት መውሰድ አለብን። በሁለተኛ ደረጃ ደግሞ የሌሎች እምነት ተከታዮችም ይሄ ቀጥታ የሃይማኖት ትንኮሳ ነው። የሃይማኖት ትንኮሳ ጥላቻ ስለሆነ በዛ መልኩ ሁሉም በጋራ ማውገዝ ያለበትና እንዲህ አይነት ጥቃቶች ዳግም እንዳይከሰቱ ተባብረን መስራት አለብን የሚል ሀሳብ አለኝ። እሺ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት? አዎ፣ አሁን ለመናገር እንደሞከልኩት የመጀመሪያው እያንዳንዱ ሙስሊም ማህበረሰብ ባህሪውን ማስተካከል አንድ፣ ሁለተኛ ደግሞ አሁን በተነሳው ስድብና ዘለፋ ላይ ቁጣውን መግለጽ መቻል አለበት። ነገ ከዚህ የከፋ ነገር ሊመጣብን ይችላል ይሄን ዝም ብለን የምናልፍ ከሆነና አንዱ መሆን ያለበት በሀገር አቀፍ ደረጃ ቁጣችንን መግለጽ መቻል አለብን አንደኛው የሆነው። ሁለተኛ ኢቭን የሌላ ሃይማኖት ተከታዮችም እንደዚሁ
ሙስሊሙን ከሌላው ማህበረሰብ ጋር በሰላምና በፍቅር እየኖረ ይያለ እንዳይኖር ሌላ አጀንዳ ተሽክሞ የሚመጡ ሰዎች በብሔር ምክንያት ሊሆን ይችላል፣ በፖለቲካ ምክንያት ሊሆን ይችላል፣ እንደዚህ አይነት ነገሮችን ወይም ጥቃቶችን ሲያደርሱ ዝም ብሎ ማየቱ ተገቢ ስላልሆነ ኢቭን ሌላው ነን ሙስሊምም ወይ ሙስሊም ያልሆነው አካልም በጋራ ሆኖ ይሄንን ሐሳብ ማውገዝ አለብንና ይሄ እንደቀላል የሚታይ አይደለም። እንደቀላል የሚታዩ ነገሮች ናቸው ወደ ህይወት መጥፋትና ሌላ ላስፈላጊ ቀውስ ማህበረሰቡ ላይ የሚያመጡትና በትንሽ ተደርጎ ወይም ደግሞ በሐሳብ ነጻነት ስም ብቻ ተሸፍኖ ማለፍ የሌለበት ጉዳይ ስለሆነ በተለይ እኛ ሙስሊሞች በሀገር አቀፍ ደረጃ ይሄንን ጸያፍ የሆነ ድርጊት መኮነንና ማውገዝ መቻል አለብን። ማስተላልፈው መልእክት ይሄ ነው። እሺ፣ ሹክራና አመሰግናለሁ ለነበረን ቆይታ። ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ሹክራና እኔም አመሰግናለሁ። ሰላም አለይኩም ወራህመቱላህ ወበረካቱ። ወአለይኩም ሰላም ወራህመቱላህ ወበረካቱ። እሺ፣ ስሞትንና የሥራ ዘርፎትን። መሐመድ ሰይድ አሊ ባላላሁኝ የስራ ዘርፌ ሱፐርቫይዘር ነኝ በወልያ ሰላማዊ ተቋም ውስጥ ማለት ነው። እሺ፣ በባለፈው ሳምንት በአሜሪካ ሀገር የተፈጠረ ክስተት ነበር። ይህም ክስተት ምንድነው? ረሱል ሰለላሁ ዐለይሂ ወሰለም የማጠልሸት ስማቸውን ማንነታቸውን እንዲሁም ክብራቸውን የማቆሸሽ ተግባር አንድ ኢትዮጵያዊ የሆነ ግለሰብ ይህን ተግባር ፈጽሞታልና ምን ተሰማዎት? አዎ፣ የተሰማኝ ስሜት ምንድነው? እጅግ በጣም ቁጭት እና ልህ ስሜት ተሰምቶኛል። እርግጥ ነው በተለያየ ጊዜ በተለያየ ሁኔታዎች እንደዚህ አይነት ነገሮች ይከሰታሉ። ሲከሰቱ ግን እርምጃ ይወሰድባቸዋል። ድርጊቱ በተከሰተበት ረሱል ሰለም ስሞች በቆሹበት ክብራቸው ዝቅ በተደረገበት ሁኔታ ላይ እዛ ያሉ ሙስሊም ወንድሞች እህቶች ኢሚዲየት የሆነ እርምጃ ይወስዳሉ እና የኢትዮጵያዊ የሆነው ግለሰብ ወስዶ ግን እሱ ላይ ምናልባት ካልሰማሁ እንጂ ምንም የተወሰደበት እርምጃ ነገር የለም እና ያ ደግሞ ቁጭቴን የበለጠ እንትን ብሏል ጨምሮታል እና በጣም ነው ልህ የተሰማኝ። ለዚህ ወዳው ኢሚዲየት የሆነ አስፈላጊውን ለሱ ቅጣት የሚገባውን እንትን እርምጃ መውሰድ አለበት የሚል ውስጣዊ ስሜት ነበረኝና እሱ ስሜት ነው የተሰማኝ። ሹክረን፣ ወደ ሁለተኛው ጥያቄ ስገባ ደግሞ ማን ነው ተጠያቂ? ለረሱል ሰለላሁ ዐለይሂ ወሰለም ክብራቸው፣ ስማቸው፣ ማንነታቸውን የመቆሸሹ ሰዎች እንዲህ እየተነሱ የማጠልሸቱ ባህሪ ወይም ደግሞ የሚያጠልሹትም ማን ነው ተጠያቂ? የሚያጠልሹበት ምክንያት ማን ነው ተጠያቂ ብለው ያምናሉ? መርሃባ። ምንድነው እንግዲህ የረሱል ሰለም ክብር አላህ ሱብሃነሁ ወተዓላ ቁርአን እንደተናገረው ክብራቸው የላቀ ነው እና ከዚህ ጀርባ ደግሞ ያው የማያምኑ ሰዎች አሉ። ሁን ጊዜም ያለ ነው በጥንት ጀምሮ የስማጥናቶች እንደውም ከነግራቸው በላይ ውስጣቸው የሚደበቀው ነገር የበለጠ እንደሆነ አላህ ሱብሃነሁ ነግሮናል እና ይህን ያደርጋሉ። በመጀመሪያ ደረጃ ይህንን ስርዓት የተላለፈው ስርዓት አልበኝነት የፈጸመው በየትኛውም እምነት ይሁን በየትኛውም ዲሞክራሲያዊ የሚባለው አስተዳደርም ይሁን እንዲህ ያለ እንትኖች የሉም። ኖርም አይደለም፣ ስርዓት አይደለም። የትኛውም ሀገር ስርዓት ይህን ስርዓት የተላለፈው አካል መጀመሪያ ደረጃ ፈጻሚው አካል ነው ተጠያቂ መሆን ያለበት። በተዋረድ እየመጣ ሲመጣ ግን የሙስሊም ሀገር መሪዎችም ሁሉ ተጠያቂ ሊሆኑ ይችላሉ። ማለት በሚችሉት አግባብ መራ አሚንኩም ሙንከረን ነው። ሙስሊሞች እዚህ ምድር ላይ ያስገኛቸውና ሩሃቸውን ያስገኘውን ፈጣሪ ከምንም በላይ ይበልጣ ይወዳሉ። ከዛ በኋላ መልእክተኛው አለይሂ ሰላም ነው መውለድ እንድንወድ እንደታዘዘ ነው። ከዛ ገብል ይቀጥል ይችላል በእንት ነው። ስለዚህ ይሄ ስለሆነ እውነት ትክክለኛ እምነት ከሆነና እውነተኛ ኢማን ካለን ምንም ድርድር ውስጥ የሚገባ ጥያቄ አይደለም። መታወቂያ ያለበት ይሄ ነው። ሙስሊም ማህበረሰብም ማንቀ ማወቅ ያለበት ሙስሊሞች ለምን ይሆኑ ከተባለ በቃ ህልውና ስለሆነ ማለት ነው። ይሄ ሁሉ ነው። ስለዚህ ይሄ ሁሉ መረአ ሚንኩም ሙንከራን ፈሊገይሩ ቢየዲህ فإن لم يستطع فبلسانه فإن لم يستطع فبقلبه فإنه أضعف الإيمان أو كما قال نبينا محمد عليه الصلاة والسلام. ስለዚህ ሁሉም እንደደረጃው እንደያቀሙ እርምጃ መውሰድ አለበት። የእርምጃ መጀመሪያዎች በየማስበው ሙስሊም ሀገር መሪዎች ናቸው እንደ ያስፈልግነቱ እንደ እንትሩ ማረግ ያለባቸውና ከዛ ሲቀጥል ዑለማዎች እንትን ማለት አለባቸው ከላከ ያለባቸው። ማንኛውም ሙስሊም የትኛውም ዓለም ጥግ ላይ ያለ ሙስሊም በሚችለው አግባብ ነገሩን በማውገዝም ሊሆን ይችላል
የተያየ ነገር ሊሆን ይችላል። በየትኛውም መንገድ በሚችለው አቅም ልክ ምን ማድረግ አለበት ይሄን ማውገዛል። ይሄ ካልሆነ ግን ያው ተጠያቂነን የሚለው ነገር አለ። ተጠያቂነቱ ማን ጋ ነው የሚለው ጋር ሊለያይ ይችላል። አለማዊ ፍርድ ቤት ጋር ሊሆን ይችላል። ከዚህ ከሞት በኋላ ኃላፊ ደግሞ እንጠይቃለን የሚለው ነገር ስለ ተጠያቂነቱ ምንድን ነው። እዚህ ምድራዊ ህግ ደረጃ የሚጠይቀው ራሱ አጥፊው አካል በጀርባው ያለም አካል ካለ እሱ፣ ሲቀጥል ደግሞ ሙስሊም ማህበረሰብ የደረጃው እዚህ ምድር ላይ የሚጠበቅበትን ነገር ባለመውጣቱ ምክንያት ተጠያቂ ልንሆን እንችላለን የሚል ብዬ አስባለሁ። እሺ፣ ሹክረን። ማስተላለፍ የሚፈልጉት መልእክት ካለ? ማስተላለፍ የምፈልገው መልእክት ምንድን ነው? አንዳንድ ጊዜ እንደዚህ አይነት ነገሮች እስላማዊ ትንኮሳዎች ሲፈጸሙ የሰው አስለም ክሮች ሲንቋሸሹ፣ እርግጥ ነው አልሐምዱላህ በየትኛውም ደረጃ ላይ ያለ ሙስሊም ስሜቱ ይነካል። ወዳውም የወስዳ እርምጃም ይወስዳል የሚያቅሙን አክል። አንዳንድ ጊዜ ግን እነዚህን ስሜቶች እንዲደበዝዙ በተለያየ ስም እንዲሰጣቸው የሚያደርጉ ወንድሞችም አውቀውም ሳያውቁ ሊኖሩ ይችላሉ። ማለት ይሄ ነገር እምነት አቂዳ ጉዳይ እምነት ጉዳይ ዋና ህልውና ጉዳይ መሆኑ ታውቆ የተለያየ እንትን መሰጠት የለበትም። እንዲህ ሊፈልጎ ነው፣ እንዲህ ሊያደርግ ፈልጎ ነው፣ እንዲህ ነው፣ ወደዛ ነው፣ ወደዛ ነው ተብሎ ውስጥ መወሰድ የለበትም፣ ምክንያት መስጠት የለበትም የሚል ነገር አለኝ። ይህን አደረግን ማለት በራሳችን የሰውየውን ጥፋት እንደ መጋራት ጭምር ነው። ተውሃል ሳስቶም ይሁን ሆን ብሎም ይሁን እንደው ብሎ ተብሎ እንኳ ቢያስቡ አስፈላጊው ውግዘት ቢገጥመው ግለሰቡ ለሱም ይጠቅመዋል። በእንደዛ አይነትም ጋጠወጥ የሆኑ ግለሰቦች ምላሳቸው እንዳይዘረጉ ረጅሙ እንዳይዘረጉ ምን ያደርጋል? ሊሰደ ዘሪዓ ወይም ደግሞ መጥፎን ተግባር ለመከላከል ያስችላል። እና በዚህ አግባብ እንደዚህ አይነት ስሜት ያላቸው አልፎ አልፎ የሚስተዋሉ ማህበራዊ ሚዲያዎች ላይ አሉ እና ተላላቅ የሚባሉ ወንድሞችም እንደዚህ አይነት ነገር ላይ ራሳቸው መለስ ብለው ቢያዩ የሚል ነገር ነው ያለኝ። ሹክረን፣ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ክብራንና ክብራት ተከታታዮቻችን፣ የተሰጡን አስተያየቶች ልቦቻችንን የሚሰብሩ አይኖቻችንን በእንባ የሚሞሉ ነበሩ። የሰውነት መገለጫ በሆኑት በፍትሐዊነታቸው በታማኝነታቸው እንዲሁም ታላቅነታቸውን ወዳጆቻቸው ብቻ ሳይሆን ጠላቶቻቸው የመሰከሩላቸው እኚህ ታላቅ ነቢ፣ እኚህ ታላቅ ሰው፣ እኚህ ከጥላቻ ፍቅርን የሚያስቀድሙ ነቢ የአላህ ባሪያ ግን ለምን የእነሱ መሰደብ? ግን ለምን የእነሱ ክብር መነካት? የማን ነው ጥፋቱ? ማንስ ነው ተጠያቂ? እያልኩ የዚህን ጥያቄ መልስ ለሁላችንም የተውኩ ፕሮግራሙን እየመራው አብሬያችሁ ቆይታ ያደረኩት እኔ አብዱል መጂድ ሰይድ፣ እንዲሁም በካሜራ በኩል ጃፋር ነበርን። ምስጋና ለዓለማቱ ጌታ ይሁን እያልኩ በዚህ ይሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።